ሰላም እንዴት ናችሁ? አሁን የምናይ ስለ ሲሻርፕ ፕሮግረስ ባር ኮንትሮሎች እንዲሁም ደግሞ ስክሮል ባሮችን እናያለን ማለት ነው። ሲሻርፕ ስክሮል ባር ኮንትሮሎች ሁለቱን እናያለን ማለት ነው። ሲሻርፕ ፕሮግረስ ባር ኮንትሮል የፕሮግረስ ባር ኢዝ ኮንትሮል ዛት አን አፕሊኬሽን ካን ዩዝ ቱ ኢንዲኬት ዘ ፕሮግረስ ኦፍ ኤሌንግዚ ኦፕሬሽን ሰች አስ ካልኩሌቲንግ ኤ ኮምፕሌክስ ሪዛልት ዳውንሎዲንግ ላርጅ ፋይል ፍሮም ዘ ዌብ። ለምሳሌ አይዲኤምን መውሰድ ትችላላችሁ። እንደዚህ አረንጓዴ አድርጎ እንደዚህ ሲሄድ ታዩታላችሁ። ወይም ደግሞ ፋይል ትራንስፈር በምታደርጉበት ጊዜ ማለት ነው ያኔ ያለውን የሚሰራ በዚህ በፕሮግረስ ባር ኮንትሮል ይባላል እና አሁን እንዴት እንደሚሰራ እናያለን ማለት ነው። ፕሮግረስ ባር ኮንትሮል አር ዩዝድ ዌንኤቨር አን ኦፕሬሽን ቴክስ ሞር ዛን ሾርት ፔሪድ ኦፍ ታይም ዘ ማክሲመም ኤንድ ሚኒመም ፕሮፐርቲስ ዲፋይን ዘ ሬንጅ ኦፍ ቫሉስ ቱ ሪፕሬዘንት ዘ ፕሮግረስ ኦፍ የታስክ ማለት ነው። ማክስ እና ሚን ቫሊዩ አለው እና ደግሞ ይሄ ፕሮግረስ ባር የምንጠቀመው ሾርት ሳይሆን ረዘም ያለ ፔሪድ ኦፍ ታይም የሚወስድ አክሽን ፐርፎርም እየተደረገ ከሆነ ያህን ፕሮግረሱን ለማሳየት ነው የምንጠቀምበት ማለት ነው። ሚኒመም የሚባላሉት እነዚህ እንትኖች ናቸው። ይሄ አትሪቢዩቶቹ መሰለኝ ፕሮግረስ ባር ሚኒመም በምትልበት ጊዜ ሴት ዘ ሎወር ቫሊዩ ፎር ዘ ሬንጅ ኦፍ ቫሊዩስ ፎር ፕሮግረስ፣ ይሄኛው ደግሞ ማክሲሙም ሴት ያደርጋል ማለት ነው። ቫሊዩ የሚለው ደግሞ ዘ ፕሮፐርቲ ኦብቴንስ ኦር ሴት ዘ ከረንት ሌቭል ኦፍ ፕሮግረስ ማለት ነው። አሁን ያለውን ፕሮግረሱን ያለውን ቫሊዩ ነው። አሁን ይሄን የምንሰራው በሉፕ ነው። ስለዚህ እያደገ ከሚን ተነስቶ ወደ ማክስ እንዲሄድ እናደርገዋለን ማለት ነው። ባይ ዲፎልት ሚን ኤንድ ማክስ አር ሴት ቱ ዜሮ። በዲፎልት 0 እና 100 ነው። ነገር ግን ማሳደግ ትችላላችሁ ማለት ነው። 0 እና 1000 ማድረግ ትችላላችሁ። 0 እና 100 ሚሊዮን ማድረግ ትችላላችሁ። 1 ቢሊዮን ማድረግ ትችላላችሁ። አስ ዘ ታስክ ፕሮሲድስ ዘ ፕሮግረስ ባር ፊልስ ኢን ፍሮም ሌፍት ቱ ራይት ማለት ነው። ከሌፍት ወደ ራይት ነው ፊል እያደረገ የሚሄድ ቱ ዲሌይ ዘ ፕሮግራም ብሪፍሊ ሶ ዛት ዩ ካን ቪው ቼንጅስ ኢን ፕሮግረስ ባር ክሊርሊ ዘ ፎሎዊንግ ሲሻርፕ ፕሮግራም ሾስ ኤ ሲምፕል ኦፕሬሽን ኢን ፕሮግረስ ባር ይላል። ስለዚህ ይሄ ምን ያደርጋል መሰላችሁ? ኢንት አይ የሚል ፈጠረ። ይሄኛው ግሎባል ቫሪያብል አደረገው። ከፈለገም ሎካል ማድረግ ይችላል ነበር። ፕሮግረስ ባር ሚኒመሙ 0 አደረገ። ያው ሚኒመሙ ሴት ተደርጓል በዲፎልት 0፣ ግን ማክሲመሙ ቀየረው ወደ 200። ከዛ በኋላ ከ0 እስከ 200 ሊያሮጠው ነው። ከዛ ቫሊዩ መጀመሪያ 0 ነበር፣ ከዛ 1 ነበር፣ 2 ነበር፣ እንደዛ እያለ እስከ 200 ሲሄድ እየጨመረ ይሄድ መጨረሻ ላይ 200 ሲደርስ ይሞላል ማለት ነው። እና እንትኑን በጨመራችሁት ቁጥር ሳይዙ በጨመራችሁ ቁጥር ቶሎ የመጨረሱ እንትኑ በጣም እየቀነሰ ነው የሚሄድ። ይህን ልዩነትን አሁን እናያለን ማለት ነው። ስለዚህ ፕሮግረስ ባር ለመስራት ምን ያስፈልገናል? ፕሮግረስ ባርን ከቱ ቦክስ ፕሮግረስ ባርን ሰርች እናድርግና ፕሮግረስ ባር ያስፈልገናል ማለት ነው። ከዛ ሳይዙን ትንሽ ተለቅ እናድርገው። እንደዚህ ያረኩት። ከዛ በኋላ ይበቃል። እንደዚህ ያረኩት ሎድ እንትን አሁን ይሄ ፕሮግረስ ባር የሚለው እንዲሰራ የፈለግን በምንድን ነው? በበተን ነው። በተኑ በምነካበት ጊዜ ነው ፕሮግረሱ የሚጀምረው ማለት ነው። ለምሳሌ ኢንስቴል አድርግ ስላችሁ ኦኬ ስትሉት ከዛ በኋላ እንዲሰራ እንደምታደርጉት ሁሉ ማለት ነው። ከዛ ስለዚህ ኮዳችንን የምንጽፍ እዚህ ውስጥ ነው ማለት ነው። ከዛ ምን ላለን ሚንና ማክስ እንስጠው መጀመሪያ። ፕሮግረስ ባር በዲፎልት ያው የመጀመሪያው ምንድነው የሚባል ፕሮግረስ ባር 1 ነው የሚባል መጀመሪያ ያስገባ ነው ፕሮግረስ ባር። እኛ ደግሞ ያስገባን አንድ ፕሮግረስ ባር ስለሆነ ነው። ከዛ በኋላ ምን እንላለን? ማክሲመሙ ስንት ላድርገው? 200 ላድርገው። ኮፒ ነው የምናደርገው። አሁን ኮንትሮል ፕለስ ሲ ኮንትሮል ፕለስ ቪ። ከዛ በኋላ ሚኒመሙን ደግሞ ስንት እናድርገው መሰላችሁ? 0 ይሁን። ሚኒመም ሲጻፍ እንደዚህ አይደለም እንዴ? ማክሲመም ሚኒ አያለች ሚኒመም። እሺ ሚኒመምና ማክሲመም ሰጠን። ከዛ ሉፕ ያስፈልገናል። ፎር ሉፕ እንጠቀማለን። ከዛ በኋላ ኢንታይትሉትና ኮሎናል 0 ሴሚኮለን አይ ለዛን 200 ሴሚኮለን አይ ፕላስ ፕላስ። ከዛ ቫልዩ ግረስ አፕዴት እያደረገ ይሄዳል ማለት ነው። ከ0 እስከ 200 ቫልዩ እኩል ይሆናል አይ ሴሚኮል። አሁን ራን በማድረግበት ጊዜ በተኑም ስነካ ይሄዳል ማለት ነው። ሌላ ደግሞ ከፈለጋችሁ ለምሳሌ ይሄኛውን ልዩነቱን ማወቅ ትችላላችሁ። እንደዚህ 100 አድርጋችሁ እቺን አሁን 100 ብታደርጓት አጨርሰውም ማለት ሳይዝ በጨመረ ቁጥር አይለያችሁም። ግን አሁን አይጨርሳትም፣ ትንሽ ትቀረዋለች ነጭ። ምክንያቱም እስከ 200 እንደዚህ ባደረገው ግን
ድፍን ይሄዳል ማለት ነው። ሙሉ ይሄዳል ማለት ነው። ቶሎ ከፈጠነባችሁ ደግሞ ፍጥነቱ እንዲቀንስ ከፈለጋችሁ ለምሳሌ 1 ሚሊዮን ባረገው ከ0 እስከ 1 ሚሊዮን እንዲሄድ ፈለግኩ። የለኛውንም ማክሲመሙን መጨመር አለብኝ፣ ይሄንን መጨመር አለብኝ። 100 ሺህ ነው ያደረኩት 1 ሚሊዮን እስከ 1 ሚሊዮን ድረስ እንዲሄድ ከፈለግኩ ከ0 ተነስቶ አሁን እዩት። ፍጥነቱ ቅድም ፈጣን ነበረ፣ አሁን ግን ይቀንሳል ፍጥነቱ። አያችሁት? እንደዚህ ያለች እንትን መጨመር ትችላላችሁ ማለት ነው። ሌላ ደግሞ አሁን የምናይ ስለምን ይሆናል ማለት ነው? ስለ ስክሮል ባርስ ይሆናል ማለት ነው። ስክሮል ባር ኮንትሮልስ። ስክሮል ባር አሎስ ዩ ቱ ቪው ኮንተንት ዛት ኢዝ አውትሳይድ ኦፍ ዘ ከረንት ቪዊንግ ኤሪያ ባይ ስላይዲንግ ዘ ታምፕ ቱ ሜክ ዘ ኮንተንት ቪዚብል ማለት ነው። ስክሮል ባር የምንለው እዚህ ጋር አሁን ቴክስት ቦክስ አስገብተናል እና ቴክስት ቦክሱ ላይ እንደምታዩት ቴክስቱ በሚጨምርበት ጊዜ ስክሮል ባር እየጨመረ ይሄዳል ማለት ነው። ስክሮል ባሩ ቪዚብል ይሆናል፣ መጠቀም እንችላለን ማለት ነው። ስክሮል ባር ኮንትሮል ኮንቴንስ ኤ ትራክ ኮንትሮል ዘ ትራክ ኮንትሮል ኮንሲስት ኦፍ ታምፕ ኮንትሮል ኤንድ ቱ ሪፒትድ በተን። ቱ ሪፒትድ በተን የሚላቸው ምኖችን ነው እዚሽ ጋር የምትታያቸው አላቸው። አሁን ከርሰሯን ተከታተሉ። እዚሽ ጋች እቻ አሁን ጫን ጫን ያረኳትና ይሄ ደግሞ ታምፕ ይለዋል ማለት ነው። ይሄ ታምፕ እሱን ደግሞ ታምፕ ይለዋል። ይሄ ከፍ ዝቅ የምታደርጉበትን ማለት ነው። እዚህ ጋር እንደምታዩት ፎክስ ስትድል ላይ ማለት ነው። ዩ ካን ኢንክሪዝ ኤንድ ዲክሪዝ ዘ ቫልዩ ፕሮፐርቲ ኦፍ ዘ ስክሮል ባር ኮንትሮል ባይ ፕሬሲንግ ዘ ሪፒት በተን ኮንትሮል ኦር ባይ ሙቪንግ ዘ ታምፕ ዩ ካን ዩዝ you can set the value property yourself in code which moves the scroll bar too much. The minimum and maximum property determine the range of values that the control can display. The default range of values for value properties from 0 to 1 ይላል። The following sharp program shows a text box and control with scroll bars ይላል። ይሄ ምንድነው? ቴክስት ቦክሱን መልቲ ላይ እናረገው። ከዛ በኋላ ስክሮል ባር ጨመረበት ቦት ሳይድስ ማለት ነው። ከዛ እንደምታዩት እንደዚህ ይሆናል ማለት ነው። እንደዚህ ይሆናል ማለት ነው። እስኪ አሁን እናያለን ማለት ነው። እዚህ ጋር ይሄን የሰራ ነው ፕሮግረስ ባር እንተውና አዲስ ፕሮጀክት እንፍጠር። ፕሮጀክቱን ስሙን አርባን በለውና ከዛ በኋላ አሁን የሚያስፈልገን ምንድነው? ቴክስት ቦክስ ነው የሚያስፈልገን። ስለዚህ ቴክስት ቦክስ እናመጣለን። እዚህ ጋር ሰርች እናርገና ቴክስት ቦክስ ከዛ በኋላ ሎዱ ላይ እንግባና ቴክስት ቦክሳችንን ምን እናርገው? መልቲ ላይ እናርገው። ቴክስት ቦክስ 1 ዶት እንትን ቴክስት ቦክስ 1 ዶት መልቲ ላይን ብለን መልቲ ላይን እኩል ይሆናል ብለን ትሩ ማለት ከአንድ በላይ ላይን እንትን እንዲሆን አንድ ላይን ብቻ እንዳይሆን ነው። ከዛ ደግሞ ቴክስት ቦክስ 1 ብለን ቴክስት ቦክስ 1 ብለን ዶት ብለን ስክሮል ባርስ ልንጨምርበት ነው። እኛ የምንፈልግ ቦት ሳይድስ ነው። ስለዚህ ስክሮል ባርስ ዶት እዚህ ጋር ቦዝ ሆሪዞንታል ነን ቨርቲካል አለ። ነን ማለት የለውም ማለት ነው። ቦዝ ማለት ሁለቱ ነው። ቦዝ እንበለው። ከዛ በኋላ ዲዛይናችን ወደዚህ እናርግና ከዛ እዚህ ጋር መልቲ ላይን ሆኗል። ግን መልቲ ላይን እናርግና ሳይዙን እንጨምረው። ምክንያቱም ኮዱ ላይ እየጻፍ ነው መልቲ ላይን ያደርገዋል እንጂ እንደዚህ ያደርገውም ማለትም ሰፋ ያደርገውም ማለት እንትኑ አሁን ለምሳሌ እንደዚህም እንዳለ እንትን ይላል። ለውጡ ማየት ትችላላችሁ ከፈለጋችሁ ከፍና ዝቅ ማድረግ ትችላላችሁ። ጽሁፍ በሚበዛበት ጊዜ አሁን እዚህ ጋር ዲዲ ጻፍኩ፣ ከዛ ጂጂ ጻፍኩ። አሁን እዩ ከፍ የላይኛውን ስክሮል ባር በምነካበት ጊዜ እንትኗን ይሄ እዚህ ጋር ምንድነው ያላት? እዚህ ጋር ሃንዳውቱ ላይ ምንድነው ያላት? ስም አላት ሃንዳውቱ ላይ ሪፒት በተኗን ማለት ነው። የላይኛውን ሪፒት በተን በምነካበት ጊዜ ሰዓታችን አለቀ እያለ ነው። ትንሽ ነው የቀረን እንጨርሳት። እዚህ ጋር የላይኛውን ሪፒት በተን በምነካበት ጊዜ እያት የላይኛውን አሁን ቴክስቱን ኤፍኤፍ ጻፍኩ፣ ከዛ ደግሞ ኬኬ ጻፍኩ፣ ከዛ እንደገና ኤፍኤፍ ጻፍኩ። አሁን የላይኛውን ሪፒት በተን በምነካበት ጊዜ ኬኬ ከዛ ኤፍኤፍ እንደዚህ ይመጣል። ወደታች በመወርድበት ጊዜ ደግሞ መጨረሻ ላይ ኤፍን ያመጣልኛል ማለት ነው። ነገር ግን በደንብ እንዲታያችሁ ለእናንተ እችን ሳይዟን እንጨምራት ማለት ነው። ሳይዟን እንጨምራትና ለውጡን በደንብ ታስተውሉታላችሁ ማለት ነው። አሁን እንደዚህ በምንጨምርበት ጊዜ ኤስኤስኤስ በምልበት ጊዜ እንትኑ አያችሁት እንትን አክቲቭ እየሆነ ይመጣል ስክሮል ባር። ስለዚህ ከፍና ዝቅ ማድረግ ይችላል ማለት ነው። ነገር ግን አሁን ቦዝ ነው ያልነው። ሆሪዞንታሉን አልጨመረን። ለምን እንዳልጨመረን አላውቅም። ነገር ግን እዚህ ጋር ነንም ማድረግ ትችላላችሁ። ስክሮል ባሩን ሆሪዞንታልን ማድረግ ትችላላችሁ። ቨርቲካልን ብቻ ማድረግ ትችላላችሁ። አሁን ቨርቲካል ብቻ ብናደርገው ተመሳሳይ ነው። ይሄም ተመሳሳይ ነው። ያው አያችሁት ተመሳሳይ ነው።
ሌላ ደግሞ ነን ደግሞ ብታደርጉበት ጊዜ ነን እዚህ ጋር ነን ብታደርጉበት ምንም አይኖረውም ማለት ነው። አያችሁት? የለም ሲጀመር ኢንአክቲቭ ሆኖ ራሱ አልመጣም። የለም ዝቅ ይላል። ከፍ ማድረግ የምትችሉት እንዴት ነው? በእንትኑ ነው። ይሄ ከርስ እንትን አለች አይደል? ብሊንክ የምታደርገውን ከፍና ዝቅ ማድረግ በአፓሮ እና በዳውን አሮ ማለት ነው። እንደዛ ነው ማለት ነው። እና ይሄ እንትኑ ይሄን ይመስላል ማለት ነው። ስክሮል ባር ይሄን ይመስላል። በሚቀጥለው ስለ ሲሻርፕ ዴት ታይም ፒከር ኮንትሮሎች እናያለን። ስላዳመጣችሁኝ ከልብ አመሰግናለሁ። ቪዲዮን ከወደዳችሁት ላይክ አድርጉት፣ ሼር አድርጉት፣ እንዲሁም ደግሞ ሰብስክራይብ ማድረጉ እንዳትረሱ። ሰብስክራይብ ካደረጋችሁ በኋላ የዶላር ምልክት ተጫኑ፣ አዳዲስ ቪዲዮ ስለቅ እንዲያሳውቃችሁ። ሰላሙን ስላዳመጣችሁኝ ከልብ አመሰግናለሁ።